በጣም ደስ ብሎኛል። ደስ ያለኝ በሁለት ምክንያት ነው። አንደኛ ርዕሰ ደናምሻች እንግዲህ አይነ ስውራን አንዱ ችግራችን ይሄ ነው። ለዚህ ነው እኔ ቶሎ ቶሎ ደራርቤ የምናገረው ሰዎች እይታቸው ትኩረት እንዲያጣል። ምክንያቱም አሁን እንደ ዙሬ ብናገር ቶሎ ቶሎ ከተናገርኩኝ አይናቸውን ከአገልግሎት ውጭ አድርገዋለሁ። ስለዚህ ለነገሩ መድረክ ላይ የሚታዩና የሚሰሙ ሰዎች አሉ። መልክ ያላቸው የአይን ምግቦች አሉ፣ ተናጋሪ የጆሮ ምግቦች አሉ። ሁለቱንም ያሟሉ ደግሞ ሊኖሩ ይችላሉ። እንግዲህ ግን በአጋጣሚ መሰማት ነው እድሌ መሰለኝ፣ ወይም እንጀራ የዛ አካባቢ ነው ማለት ነው። ጥሩ ህዝብ ስላለ ነው። ጥሩ ተናጋሪ ሲሆን አይደለም። የኢትዮጵያ ህዝብ ለስላሳ ህዝብ ነው፣ ደግ ህዝብ ነው፣ የዋህ ህዝብ ነው። ማንም እንደ ህዳር አህያ ማንም ሊጭነው ይችላል። ደግ ህዝብ ነው። እግዚአብሔር ይመስገን። የህዳር አህያ ገበሬዎች የህዳር አህያ ታውቃላችሁ? አታውቁም? ላብራራውና እቤታችሁ ምታላምጡት ነው። በገጠር ያደግን ሰዎች የጭነት መሳሪያችን አህያ ነው። ታውቃላችሁ? በእውነት የፖለቲካ ፓርቲዎቻችን አዲስ አበባ ቁጭ ብለው ውስኪ እየጠጡ የሚደራደሩት በአህያ ለሚጭን ገበሬ እነሱ የቱርክ ጫማ አድርገው ስብሰባ ተቀምጠው የሚዋራጩት ባዶ እግሩ ለሚሄድ ገበሬ ነው። ኢትዮጵያ ውስጥ የፖለቲካ ፓርቲ መሪ ከመሆን የበለጠ አሳፋሪ የለም። የረሃብተኛ ልጅ አባት ከመሆን ምክንያቱም ወይ ሌላ ረስ ገባው እንዴ? እና ደስ ያለኝ ልናገር ተውስ። ለማንኛውም ርዕሰ መስተዳድሩ አቶ ሙስጠፋ የሉም ተብሏል። አንዱ ደስ ያለኝ በመገኘታቸው፣ አንዱ ደስ ያለኝ አሁን ባለመኖራቸው እንደ ልባችን እንድናወራ ማለት ነው። በእውነት ባሉበት ስጨርሱ ንገሩ። እሺ በእውነት እንደው እዚህ እንኳን ንሳቅ የሚያስቅ ነገር እኮ ጠፋ። እውነት መከራ እየዘነበብን ያለን ሰዎች በእውነት በጣም ጀግና ህዝብ ነው የኢትዮጵያ ህዝብ። እየራበ ሁሉ ይስቃል፣ እየረገመ ይስቃል፣ እየተበደለ ይስቃል። እና የህዳር አህያ ላብራራ ነው። ወደ ሀሳቤ ልግባ። በገጠር ለጭነት የሚያገለግለው አህያ ነው። እና ህዳር ማለት ታህሳስ ማለት በገጠር ያዝመራ ወቅት ነው። እና በዛ ወቅት እኔ አህያ ቢኖረኝ ወይም እሱ አህያ ቢኖረው በሌላ ቀን እባክህን አህያህን አውሰኝ ይባላል። በህዳር ግን ማህበረሰቡ ተስማምቶ ያገኘው ሰው መጫን ይችላል። ለምሳሌ አስቀድሜ ካገኘው ታ የተወሰነው ማለታችን በህዳር ማህበረሰቡ ያልተጻፈ ህግ አለው ማለት በሚያዝያ አልችልም፣ በሐምሌ አልችልም። እኔ በእውነት ህዝባችን ይሄ ቅዱስ ህዝብ ይሄ ዋህ ህዝብ እንደ ህዳር እንደ አህያ ማለት ከተብደኝ ልበለው እንደ ህዳር አህያ ማንም አይጫነን። እና በእውነት ክቡር ርዕሰ መስተዳድሩ አንደኛ ስልጣን ያላቸው ሰዎች እንደኛው ሲናገሩና አመካክ ሲገኙ በጣም ደስ ይላል። ሁለተኛ ለምርጫ ቅስቀሳ ያገለግላል። ሁለቴ ነው ቆሮ መላጭ ይሄ ቀላል አይደል። ባለፈውም አንድ ፕሮግራም ላይ የቡሩኬ ሽጥላን ታውቁታላችሁ አይደል? የጤናማ ሯጩ ተስፈንጣሪው እግር ያላቸው የማይንቀሳቀሱ አሉ። እሱ ተኝቶ ይሮጣል፣ ይገርማቸዋል። እና እሱ ፕሮግራም ላይ ተናገረ። አንድ ሚኒስትር መጥተው ነበርና ተናግሬያለሁ፣ ነገ ምርጫ ላይ ማን ነው ከምንላችሁ እንደዚህ እየመጡ አብረውን ሻይ ቢጠጡ ስናለቅስም ስንስቅም ቢያዩን ብዬ አስባለሁና በመገኘታቸው ደስ ብሎኛል። ሁለተኛ እኔ ያስተላልፏቸውን መልእክቶች ፖለቲከኞቻችን እንደው ጽፈው በገጠር እዛ አንገት ላይ የሚደረግ ህፃናት እናቶች ታውቃላችሁ፣ አሰፍታችሁ የምታደርጉ ምንድን ነው? እኔ አውቀዋለሁኝ እዚህ ማብራራት ስለሌለብኝ ነው። ያ ውስጡ ያለው የእግዚአብሔር ስም ነው። ምናልባት እንደው ሌላ መረጃ ስብከት እንደሆነ እሰጋለሁኝ። መረጃ ማቀበል እየሰበኩ አይደል? ምን የምሰብክበት በቂ መድረክ አለ እግዚአብሔር ይመስገን። እና ያ ውስጡ ያለው የእግዚአብሔር ስም በተለያየ በዕብራይስጥ በግሪክ የእግዚአብሔር ስም ተጽፎበት የእግዚአብሔር ስም ኃይል ያደርጋልን ዘውስጥ አለ። ህፃናት አንገት ላይ ይታሰራል።
እኔ እንደዚህ እንደዚህ አይነት ንግግሮች በከታመክ ተዘጋጅቸው በፖለቲከኞች አንገት ላይ ቢታሰር ወራት ከብዙ መንፈስ ተጠብቃቸው ያስተምራል። ወራት እንደምራችሁና እኔ በእውነት አሁን ይሄን ሰሞን እኔ አገራችን በእውነት አንዳንድ ጊዜ አገሪቱን ምጣድ ህዝቡን እንጨት ስሜታቸውን ፖለቲካውን እሳት አድርገው ዳቦ ሊጋግሩ ያለፈውን ቂም በቀል እርሾ ጊዜያዊ ፍላጎታቸውን ዶቄት አድርገው እያወቁ ያሉ ሰዎች አሉ። ምጣዱን አንሰብርም ሀገራችን ናት። እንጨቱ ህዝቡን አንማግድም ንብረታችን ነው። እነሱ የትም ሊጋግሩ ይችላሉ። እባካችሁኛ ላይ አትጋግሩ ወይም አታንድዱን ወይም እንድንረዳችሁ ከተፈለገ ወን ገንዘብ ማዋጣት ካለብን እናዋጣ ከልጆቻችን አፍነጥቀን ማዋጣት እንችላለን። እነዚህን ሰዎች ማበልጸት ካለብን መርዳት ካለብን መደጎም ካለብን ለምን እንደምንመለው መሰላችሁ? የፖለቲካ ፓርቲዎች እንት ደረሰምታችኋል? 107 108 ደርሰዋል። ታላቁ አሜሪካ ትልልቅ ግዙፍ ፓርቲዎች ሁለት ናቸው። አሜሪካን ሀገር 107 108 የመኪና ፋብሪካዎች የቦይንግ ፋብሪካ እና ቦይንግን ጨምሮ ምን ልቁጠርላችሁ? እነዛ ናቸውና እኔ በእውነት እነዚህን ፖለቲከኞች 107ቱን 108ቱን እንደው እግዚአብሔር በሚጨፈልቅበት መንገድ አዋህዶ ሊዋሃዱ አይችሉም። የማይዋሃዱት ለምን እንደሆነ አሁን ሰዎች እየጠየቁኝ ብዙም ልምድ የለኝ የቤተሰብ ሰውን ልምድ የለኝ ስጠይቅ የፖለቲካ ፓርቲ በማቋቋም ኪስን ኑሮ መደጎም ይቻላል። ስለዚህ አንድ ሰው ይሄን ፖለቲካ ፓርቲ አፍተስ ማለት የሚበላበትን ትሪ እንደመንጠቅ ያለ ነው። እኔ ታዲያ ምን አሰብኩኝ? እንደዚህ አይነት ችግር ያለባቸውን ሰዎች ማህበረሰቡ መረዳጃ ድርጅት ይኖረው አንተን ቃል መስዋዕት እና እንደዛ ቢሆን እላለሁና ሌላው መርስ ያዘን ወልደቂቆስ የሚባሉ በጣም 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 ሊቅ እንደ ሃይማኖት ሊቅ እንደ ሀገር አዋቂ ሰው ነበር። ልጃቸው ይሁን ምናቸው አላቅማቶ አማ የሚባሉ ሰው በህይወት ይኖሩ አይኖሩ አላቅም በህይወት ካሉ በእውነት ያባታቸው በረከት ይድረሳቸው። በጣም ትልቅ ሰው ናቸው። አሰባሰው ቅርጽ ሰጥተው የፉትኖት ከስር እንት ሁሉ አዘጋጅቶ መጻፍ አሳተመዋል። የ20ኛው መቶ ክፍለ ዘመን ርዕሱ ምንድነው? መባቻ የሚለው እሱ እንደው ብታነቡት በጣም ይጠቅማቸዋል። እና እዛ ላይ በንግስት በተየመነን ማን ነው በተየጣይቱና በነ ቢትወደድ ተሰማ በነ ፊታውራሪ ሀብተ ጊዮርጊስ የቤተ መንግስት አካባቢ መገፋፋት ነበር መበዳደል ነበር ታቁታላችሁ። ያው የነበረ ያለ ነው ስልጣን እስካለ ድረስ ጠብ አለ ጠብ እስካለ ድረስ መገፋፋት አለ። የሰው ልጅ መቼም ለስልጣን ለገንዘብ እንደውም ሶስቱ ኤልሻዳዮች የሚላል በእውቀቱ የጻፈው ጽሑፍ አለ አይታችሁ እንደው ካሚል ባሻገር ላይ ሶስቱ ኤልሻዳዮች መጽሐፍ ቅዱስም ጭምር ነው እሱን የሚለውና እነዚህ ገንዘብ ስልጣን እነዚህ ነጠመንጃ እነዚህ አንድ ላይ ከተገናኙ በጣም አደገኛ ነው። በነገራችን ላይ ብዙዎቻችን ጥሩ ሰው የመሰል ነው ስልጣን ስላጣን አሁን ብዙ ሰው ሀብት ሲያገኝ ጠባዩ ይቀየራል። እየተቀየረ አይደለም በፊት ሀብት ማማጣቱ የጠወለ የተቀበረ እንትን አለ ክፋቱ ተደብቆ መገለጫ የለው። በሆነ ጊዜ ስልጣን ሲያገኝ የገለ ክፉ ሰው ሆነ ይላሉ። ክፉ ሆኖ አይደለም የነበ አቅሙ መገለጫ አገኘ ማለት ነው። በዚህ በትንቢተ ሚካያስ ከሃይማኖት ጋር ለሚጠቀስኩት ትንቢተ ሚካያስ ምዕራፍ 2 ላይ ሌሊት በመኝታቸው ላይ ክፋት ያስባሉ ይላል። ኃይል በእጃቸው ሆነ ሲነጋ ይፈጽሙታል ይላል። አንዳንድ ጊዜ አልጋችን ላይ ተኝተን እኮ ሌሊት በስማ የእንትናን ፎቅ በወስደው ብለን እናስብ እንችላለን። ጧት ስንነሳ ስልጣን ካገኘ ተወሰደ እኮ በጣም ደስ የሚለው ብዙዎቻችን ምኞት እንጂ ስልጣን የለም እግዚአብሔር ስለዳ እና በዚህ በዛ መጽሐፍ ላይ ምን ይላል? መርሴ ያዘን ወልደ ቂርቆስ በጣም ብስል ሰው ስለሆኑ ጨዋ ኢትዮጵያዊ ስለሆኑ እቴጌ ጣይቱን በቤተ መንግስት የነበሩት ሰድበዋቸው ነበር። ስድቡን ግን አልጽፈውም አሉ። በቃ ሰው ዓለም አበዱ የሚታወቀው በዚህ ነው። እብድና ጤነኛ በምን ይለያያል?
ያሰበውን ሁሉ በመናገርና ባለመናገር ነው። ለምሳሌ እኔና አንድ አይምሮ በሽተኛ የሆነ ቤት ብንሄድና ጠረጴዛ ላይ ዳቦ ቢቀመጥ ሁለታችንን ቢርበን እኔ ንሶች እንደ ቆርሶ ያቀርቡም ስግብግቦች በልብ ይላልው የአይምሮ በሽተኛው ግን ፍሬንስ ለበጠሰ ዳቦውን ቆርሶ የኔኔ ውስጥ እብደት አጋልጦ እኔንም ያበላኛል። እና በውስጣችን ሁላችን እብዶች ነን። እና እኔ በእውነት እንዲያው እዚህ ውስጥ ያላችሁ ትልልቅ ሰዎች ያላችሁ በተስፋ አድርጋለሁ እንዴ የመቀለበለው ውድልኛ ላይ ስለወደቀ እንጂ ሁላችሁም ብትናገሩናገራለች ያስፈል እኔ ያሰብነው ሁሉ ባንጽፈው ያሰብነው ሁሉ ባንናገረው በተለይ ኤፍኤሞች ውስጥ የምትሰሩ ቴሌቪዥን ላይ የምትሰሩ ሰዎች እባካችሁ ደግሜ ላለሁኝ በየፈጣሪያችሁ ስም ያሰባችሁን ሁሉ አትናገሩ። እንዴ ቡና ተፈልቶ የሚወራውን ሚዲያ ላይ ያወሩታል። አንዳንዶች እንደውም ባለፈው ደውዬ አስተያየት ሰጥቻለሁ ጣቢያውናል ነግራችሁም ልክ የሆነ ሰውየው የሆነ የቴዎድሮስ ራይን የሚተውን እንጂ የሆነ ድርጊት የሚያወራ ይመስል በጣም ወንጀል ነው። የታሰበው ሁሉ እንዴ በተታሬ ኖር ነው እኮ ያሰበነው ሁሉ ስላላወራን ያሰበነው ሁሉ ብናወራ እኮ ተፋተን ነበር። በጣም ችግር እኮ ነው እንዴ ስንት ነገር ያማረን ቀርቷል። እነቴን እኮ ነው ማለት እና እኔ በእውነት ሰላሙ እንዲቀጥል ከተፈለገ ሀገር ሰላም እንድትሆን ከተፈለገ እኔ እዚች ሀገር ሰላም በዶክተር አብይ ባቶ ለማ በዶክተር ደብረጽዮን በዶክተር አምባቸው እጅ አይመስለኝም። ወደርንም ጠላንም እያንገሸገሸን የምንጠጣው የዚች ሀገር ሰላም ያለው መላሳችንና እጃችን ላይ ነው። ፌስቡክ የምትጽፉ ሰዎች እኔ አሁን እንደምታውቁት በመቶ የሚቆጠሩ ያማራው መብት ይመለከተኛል የኦሮሞ መብት ይመለከተኛል የትግሬው መብት ይመለከተኛል ብለው የሚናገሩ ሰው ተወክለናቸዋል የሚል ሰው አልመጣም ሰው ወነቴ ነው ማለት እኔ አሁን በብሄሬ የወከልኩ ድርጅት የለኝም ስለሆነ ወክያለሁ ያሉ ሰዎች አልወከላችሁኝም ለማለት እነዚህ ሰዎች አንችልም። ስለዚህ እባካችሁ ባንወከላችሁም የወከላችሁን ሰዎች ሁሉን ነገር መግለጫ አትስጡ። ከልቤ ነው የምናገር ማርያምን እኔ እንደው መግለጫ አይሰጥም ነውር ነው ያሰብን ምንተው ነገር ይኑር ተራርታችሁኛል ያሰብነው ይቅርስቲ ውስጣችን አንጋራ ፈላስፋሚ ለአንድ በግዝ ቋንቋ የተጻፈ የፍልስፍና መጽሐፍ አለ ለመሰማይከ ቃለ እኩየ ህድጎ ይሙት በውሳጤከ ክፉ ነገር ብሰማና ብታስብ እዛው ውስጥውና ፈርሶ በስብሶ እንደ ሽንት ሐሳቡን ተኑ ይወጣል ይላል። ያሰብነው ሁሉ ካወራን ያየነው ሁሉ ከበላን እረ እናብዳለን። ቅድም ልጅቱ እንዳለችው እናብዳለን። ስለዚህ ባካችሁ ያሰብነው ሁሉ አንናገር። ሌላው እንዴ መናገር እንደምንፈልግ ሁሉ መስማት ደግሞ መቻል አለብን። ትዳርና ስልጣን የሚታጣው መላስ እየረዘመ ጆሮ እየጠበበ ሲመጣ አባወራይታቸው እንደሆነ የኢትዮጵያ አባወራ ሚስቱ ጋር ውይይት ይጀምራል ንወያየለ እሺ ብላ ተቀመጣለች እሱ ይጀምራል ይናገርና በቃ ጨርሻለሁ ደነዋይ በእውነት በ21ኛው መቶ ክፍለ ዘመን እንዲህ ያለ አባወራ አያዋጣም ለትዳር ወይም ደግሞ ትልቁ ችግር ይሄ አይደለም ምናልባት የፕሮግራም መሪው ማነሽ ክብሬ አረ በጣም አቅሻለሁ እናቴ በጣም ሞድሽ ደውዬም ነግሬያታለሁ ጥሩ ጋዜጠኛ እንደው ነግሬሻል እኔ መቀኛ አይደለም እየደው ጎበዞቹን አበረታታለሁ ከሚዲያው ጠፍተውብናል እንደዚህ ቀማም ቀማሞቹ አይመጡም ገርማ ያፈጮልዩ ጋቤናውን ያዘውና አልተቻለም ማርያምን እንትን እንደው የኤፍኤም የሚጸዳበት እንደው መንገድ ቢፈጠር ጥሩ ነበርና ምን ይያልኳችሁ ነበር ወነቴ ነው ጠፍቶብኝ ነው እ ምን አባወራ ይናገር ምን ደውጨረሻ ላይ የሚለው በቃ ጨርሻለሁ ይላል። አሁን በቃ ጨርሻለሁ ብሎ መውጣቱ አይደለም ችግሩ የዛሬ 30 አመት የክብሬና የኔናት ቢሆኑ ልክ ነው ጨርሰሃል በቃ ደነዋል የኔ ጌታ በሰላም ግባልኝ
ያሁን ሴቶች አይሉ። ስለዚህ ዘመኑ ዲሞክራሲያዊ ስለሆነ ወይም ደግሞ የሆነ ስለመሰለ ወይም ደግሞ ለመሆን ስላሰበ ወይም ደግሞ ለመሆን ስለፈለገ ለመሆን ስለተመኘ ይሆን አይችልም ብዬ ነው። እና እኔ በእውነት ብዙ መናገር ይፈልጋሉ መስማት አይፈልጉም። ሰው ግን የተፈጠረው ይባላል ወደቡና አስመጭና ላኪ ማለት ነው። ሰው በዚህ ይልካል በዚህ ያስመጣ። አንድ መስሪያ ቤት ከሰረም ይባላል ወጭና ገቢው ሳይመጣጠን ሲቀር አንድ ሰው ብዙ ያወራ ጥቂት ከሰማ ወጭና ገቢው እንደ ኢትዮጵያ ንግድ ወጭ ንግድ ይሆናል። አሁንኛ ምናስገባው ብዙ ምናስወጣው የለም ነው ይባላል። ስለዚህ ባካችሁ ያፋችሁና የጆሮአችሁ ወጭና ገቢ ይመጣጠን። ደህና አደሩ።